ወጣቶች ስሙ ከዚህ ሰውዬ አበበ ከበደ ከሚባለው ሰውዬ ጋር ጓደኛ መሆን አብሮ መዋል አብሮ መስራት ራሱ ስራ ነው በጣም ተጨቃጫቂ ሰውዬ ነው አንድ ነገር መሰራት ካለበት እስከመሞት ድረስ ነው የምሰራው የኔ ስራዎች ብዙም ቢሆኑ በአሁን በቅርብ ጊዜ ማለቅ ያለባቸው ሁለት ስራዎች አሉ አንደኛው ስራ ያ በዚህ አመት ኢትዮጵያ መሄድ የሚገባው መጽሐፍ መሄድ አለበት እና በአሁኑ ጊዜ እንዳያችሁት ብዙ መዋጫ ተደርጓል በተለይ ይሄ ከውጭ ሀገር ባለ ሰው ማለት ነው በጓደኞቼ ሁሉም ከየኪሱ ትንሽ ትንሽ እንደዚህ ያለ የቡናውን ያጠራቀመ እንዴ ያለን የከፈል ነው አለ በጎፋንዲን በኩል አለ በቡክስ ፎር አፍሪካ በኩል አለ እነኚህ መጽሐፎች በቀጥታ ተጠቃሚዎቹ ጋር ነው ሄዱት ምንም ይሄ ውስጥ ውስጥ ያለ ነገር የምታስቡት ነገር የለም እንደዚህ እና ይሄዳሉ በፒክቸር አይታችሁታል በቪዲዮ አይታችሁታል ገብታችኋል ስለዚህ ያ በዚህ አመት ያልቃል ማለት ነው የሚቀጥለውን ራውንድ ሁለተኛውን ራውንድ ለሌሎች ትምህርት ቤቶች ለመጀመር ይሄኛው ማለቅ አለበት ይሄ ካላለቀ አይሆንም በነገራችን ላይ የሰጣችሁት ሰዎች እግዚአብሔር ይስጣችሁ ነገር ግን አላለቀም ስጦታ አሁን ደሃ ለምሳሌ ዛሬ አበላው አይደለም የነገውን ማሰብ አለብን ነገም መስጠት አለብን አለበለዚያ መንገድ ላይ ሞትባል the same thing him and እና ከኔ ጋር መሆን ከኔ ጋር ጓደኛ መሆን ስራ ነው ራሱ ሁለተኝ እዚህ ባህር ዳር ላይ እኛ ሃይቅ ላይ የመጣው ጣጣ ከባድ ጣጣ ነው አሁን ይሄንን አረም ለማጥፋት የኛ ወጣቶች ግዚያቸውን ሰውተው ዋና ማይችል በሸክም ዋና ማይችል እዛ ባህር ውስጥ የገባ ያንን አረም እየነቀለ ያለ በብዛት አለ እኔም ራሴ ሄጄ ነቅላለሁ አው አሁን እንግዲህ መንገዴን ልጀምር ነው እንግዲህ እኔም ሄጄ ለቅማለሁ ለዚህ ዘመቻ የራሴን እጀምራለሁ ከነዛ ሰዎች ካላፊዎቹ ጋር ኮርነር በማድረግ ማለት ነው እንግዲህ ይሄንን የምቦጭን ጉዳይ ለማስወገድ ሁለት ደረጃ ነው እርዳታ መሆን ያለበት የመጀመሪያው ደረጃ እነኚህ ልጆች እዛ ባህር ውስጥ እየገቡ ጤንነትም ችግር ሊያመጣ ይችላል እሱ እና ያንን በሚላቅምበት ጊዜ አጣሩትም ገባሽ ሚስተባበራል ስለዚህ እንደ መንሽ አይነት ነገር እንደ ሚዶ አይነት ነገር እንደ በቀላሉ እንዲገፎ የሚያወጣ ነገር ያጣራ እንደ ማጥለያ ያለው ነገር ያስፈልጋል ቀለል ቀለል ያሉ መስታሪያዎች ያስፈልጋሉ ለሱ ምሆን እንትን አለ ቀለል ቀለል ያሉ መስታሪያዎች አሉ ገምቻቸዋለሁ አጋቸው ዌብሳይት አለ ይቅርታ እና ለነሱ ምሆን እስከ $3,000-$4,000 ያክል ወጪ የሚያስፈልገው ነገር ነው እሱ እና ለሱ በጎፈንድሚ እናዋጣለን አይ መስታሪያ ያስፈልግን ከተባለ ያንን እርዳታ ለሚመለከተው ህጋዊ አካል እናቀርባለን ማለት ነው ለህጋዊ አካል ለምሳሌ ህጋዊ አካሉ ጎንደር ዩኒቨርሲቲ ሊሆን ይችላል ባህር ዳር ዩኒቨርሲቲ ሊሆን ይችላል ወይም ደግሞ ይሄንን የምቦጭን አረም ለማስወገድ የተቋቋመ መንግስት የፈቀደለት ወርገ ህጋዊ ሆነ ካለ ለሱ በቀጥታ በአደባባይ እናስረክባለን እሱ እና እነኚህ ልጆች አሁን ለምሳሌ ያን ሁሉ ሲሰሩ ሻይ መግዚያ ያስፈልጋል ብዙ ነገር ያስፈልጋቸዋል ትንሽ ጤንነት ከጎደለም ማስፕሮ ምናምን ማጫ ያስፈልጋቸዋል ገብታቸዋል ስለዚህ አበበ ከበደ ሄዶ አረም ሊነቅለውና ሊነቅል ስለዚህ አሁን በቅርብ ጊዜ ያንን ማስተዋቂያ በጎፈንድሚ እናረጋለን ማለት ነው ሁለተኛው ደግሞ ደረጃ ትላልቅ መሳሪያዎች ያስፈልጋሉ እነዚህ ትላልቅ መሳሪያዎች አንዱ መሳሪያ ለምሳሌ እንደንትን የሚያጭደው እስከ $150 ያወጣል አንድ አምስቱን ገዝተን ለመላክ ብንችል
እዛ ደግሞ ተገቢው ድርጅት ሜንተናንሱን የጋዙን የሾፌሩን እንትን ቢል ያ ትልቅ ጉዳይ ነው። እንግዲህ እሱ እየታሰበ ይደረጋል። እቺ አረም ኢትዮጵያን አታሸንፋት። አያችሁ አባይ የሚባለው ጊዮን የሚባለው በባይብል ላይ የተጠቀሰ ወንዝ ነው። በፍጹም የእግዜር ወንዝ ነው እሱ፣ አይደርቅም። ስለዚህ እኛ አለን፣ ጠባቂዎቹ ኢትዮጵያውያን አለን፣ እንዳይደርቅ ይደረጋል። ሰው እንነሳ። በዚህ ሁለት ናቸው ያበበ እንትን መጽሐፍ ለላይብረሪዎች። እነዚህ መጽሐፎች እንትን ካሉ በኋላ ብዙ ቦታዎች ነው የሚሄዱት። ጎንደር አለ፣ ደብረ ታቦር አለ፣ አሰላ አርሲ አለ። እንደገና ደግሞ በገንዘብ ማዋጣት ደረጃ ደግሞ አንዳንድ ሰዎች እንዲህ ይደረግ ያሉ መሀል ሜዳ የሚባል ቦታ እንደዚህ አይደንቲፋይ የተደረጉ አሉ። እንደነዛ አይነት ቦታዎች እንደገና ታች አርሲም ከሆነ ደግሞ ብዙ ቦታዎች አሉ። እና እጃችሁን ዘርጉ፣ አታሳጥሩት። ባለበት ቦታ እዚህ ቁጭ ብለህ እጅህን እንዲህ ስትዘረጋ የምትነካው ሰው እንዳለ ወቅ ስትሰጥ እና እንስጥ። ምንም አይነት ፋታ አያስፈልግም። በዚህ ያው ሌላው የድርቅ ጉዳይ አለ። እስትንም ዝም ልንል አንችልም። በርታ እንግዲህ ያው ኢትዮጵያ እናሸንፋለን። ቆይ